ሰላም ሰላም እንዴት ናችሁ የቻናላችን ተከታታዮች እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን ከዚህ በፊት በሰጧችሁ ስለ ዩቲዩብ ኢንፎርሜሽን ተነስቼ ዛሬ ደግሞ የዩቲዩብ ቻናል አከፋፈት ሙሉውን እናያለን ማለት ነው በስልካችን ነው የምናየው ከኔ ጋር አብረን እናያለን ቀጥታ እዚች ጋር የዩቲዩብ አፕሊኬሽን አለ በሱ ነው ሙሉውን የምናየው ከከፈተን በኋላ እዚች ጋር መጀመሪያ አካውንት ካለ ሌላ የራሳችንን አካውንት እንከፍታለን ኢሜል ጭምር እንከፍታለን እዚህ ጋር የአካውንት ምልክት አለች እሷን እንነካለን ማለት ነው እሷን ስንነካ እዚች ጋር የጎነ 3 ምልክት አለች እሷን ወደ ታች እናወርዳታለን ስናወርድ እዚህ ጋር የፕላስ ምልክት አለ ይታያችኋል የፕላስ ምልክቱን እንነካለን ምክንያቱም አዲስ አካውንት ነው የምንከፍተው ተጨማሪ የዩቲዩብ አካውንት ማለት ነው እዚህ ጋር ፓተርን እንከፍታለን ሙሉ የኢሜል አከፋፈቱንም ጭምር ነው አብረን የምናየው የኮኔክሽን ችግር ነው እዚህ ጋር መጥቷል እዚህ ጋር ከመጣ መጀመሪያ ኢሜል ካለን ቀጥታ እዚህ ጋር ኢሜሉን ነው ጽፈን የምናስገባው ኢሜል ከሌለን ግን እዚህ ጋር ክሬት ሚል አለ አዲስ ኢሜል ነው የምንከፍተው ክሬት ማይሰልፍ የሚለውን ነካውት ከዛ እዚህ ጋር ስም ነው የምንጽፈው ለምሳሌ እኔ ኢትዮ ብለው አልኩት ከዛ ኔክስት ኔክስት ካለም በኋላ ቬሪፊኬሽን በቁጥራችን ሊልክልን ስለሚፈልግ እዚህ ጋር ቬሪፊኬሽን ይጠይቃል የኔ ቁጥር ነው ይሄኛው ቀጥታ ኔክስት እንለዋለን እናንተ የራሳችሁን ቁጥር ታስገባላችሁ ቀጥታ በዚህኛው ስልክ ቁጥር ቬሪፊኬሽን ቁጥር ይልክልኛል ይሄው ከላይ እንደምትመለከቱት እዚህ ጋር ጉግል ቬሪፊኬሽን ኮድ የኢሜይልን ቬሪፊኬሽን ኮድ ልኮልኛል ማለት ነው ቀጥታ አሁን እድሜ እንሞላለን እኔ ለእናንተ ለማሳየት ስለሆነ በ01 ጃንዋሪ 1999 በአውሮፓ ስለሆነ እዚህ ጋር ኢሜል ጀንደር ነው የሚጠይቀው ሜል ከዛ ኔክስት እንላለን እስካሁን የከፈተን ያለ ነው የኢሜል አካውንት ብቻ ነው እዚህ ጋር ኢሜል ይጠይቀናል ራሱ ክሬት አድርጎ ሰጥቶናል ወይም እኛ አዲስ ክሬት ማድረግ ብንፈልግ እዚህ ጋር አዲስ ክሬት ማድረግ እንችላለን ማለት ነው እኔ በሰጠኝ ሄዳለሁ እዚህ ጋር ቀላል ሰጥቶኛል እሱን መረጥኩት ከዛ ኔክስት አልኩት ኔክስት ካልኩ በኋላ ፓስወርድ ክሬት አድርግ ይለኛል ፓስወርድ ክሬት ላድርግ ስትሮንግ የሆነ እዚህ ጋር ኮንፎርም አድርጉት ድገሙት ይላል ከዛ ኔክስት እንለዋለን የኢሜል አካውንታችን በዚህ ሁኔታ ተከፍቷል አሁን ጨርሰናል ማለት ነው ቀጥታ እዚህ ጋር መተን አግሪ እንላለን ስለዚህ አሁን የኢሜል አካውንት ከፍተን ጨርሰናል ቀጥታ አሁን ምን ከፍተው የዩቲዩብ አካውንት ነው ኢሜል አካውንታችንን ስከፍት የዩቲዩብ አካውንታችንን ተከፍቷል ማለት ነው ያውን ቀጥታ ይመጣል ያው እዚህ ጋር ስትመለከቱት ታች ላይ ጌች ኢትዮ ሚል መጥቷል እሱን እነካዋለሁ ቀጥታ ያው የዩቲዩብ አካውንቴ ተከፈተ ማለት ነው ይቅርታ እዚህ ጋር የጂ ሚል ምልክት መጣ አሁን ደግሞ የዩቲዩብ ቻናል ነው የምንከፍተው እዚህ ጋር ፊደሏን እንነካለን የጂ ምልክት ቀጥታ እዚህ ጋር ዩር ቻናል ሚል አለ እሱን እንነካለን ዩር ቻናል ካለም በኋላ የቻናላችንን ስም ነው አሁን እዚህ ጋር መጀመሪያ የኢሜል ስማችንን ነበር ያስቀመጥነው አሁን የቻናሉን ስም ከፈለግን እዚህ ጋር መቀየር እንችላለን ማን ልበለው ኢትዮቴክ ልበለው
ዝም ብዬ ለእናንተ ለማሳየት ነው ኢትዮቴክ አልኩት ከዛ ክሬት ቻናል ከፈትን ማለት ነው ጨርሰናል ዩቲዩብ ቻናል ተከፍቷል አሁን ቪዲዮ አፕሎድ ማድረግ ትችላላችሁ ሙሉ ነገር ያው ቻናል ክሬትድ ይላል ቻናላችሁ ተከፍቷል ከዚህ በኋላ ቀጣዩ የምናየው እንዴት ቬሪፋይ እንደምናደርግ ነው ቀጥታ ሴቲንግ ፎቶ መቀየር ከፈለግን እዚሁ መቀየር እንችላለን ይሄው ስማችንን ኤዲት ማድረግ ከፈለግን እዚህ ጋር ዲስክሪፕሽን ቦክስ ስለ ቻናሉ ማብራሪያ ማስቀመጥ ከፈለግን እዚህ ጋር ማስቀመጥ እንችላለን እዚህ ጋር ደግሞ ሰብስክራይባችን እንዳይታይ ባጭሩ እዚሁ ኦፍ ማድረግ እንችላለን ማለት ነው እዚህ ጋር ደግሞ ፕሌይሊስታችን ማለት እኛ የምንከፍተው ቪዲዮ በውስጥ ተሰውሮ እንዲቀመጥ ከፈለግን ኦን ካረግነው ግን ሌላ ሰው ማንንም ያየዋል ማለት ነው keep it all my saved play private ይላል saved keep it all my subscribe private ይላል ሰብስክራይባችን ማንንም እንዳያየው ከፈለግን ይሄንን ኦን እናደርጋለን ባጭሩ ሌላም ተጨማሪ ነገር አሳይቻችኋለሁ ሰብስክራይብ እንዴት መደበቅ እንደምችል እዚህ መንካት እንችላለን ማለት ነው በተጨማሪ ሌላ ጊዜ አሁን እዚህ ላይ ማድረግ ምንችለው ይሄው ቪዲዮ መልቀቅ ከፈለግን እዚች ጋር የቪዲዮ ምልክት አሁን የነካዋት እሷን ስንነካ ቀጥታ ወደ ቪዲዮ ቤት ይወስደናል ቀጥታ ከዚህ ቪዲዮ መርጠን መልቀቅ እንችላለን ማለት ነው አጭር ቪዲዮ ለእናንተ ለቀቄ ባሳይ ይሄን ራይት እናረጋለን ይሄው አንድ ቪዲዮ መርጫለሁ እዚህ ጋር ታይትሉን እንጽፋለን ከታች ደግሞ ዲስክሪፕሽን ቦክስ አለ ስለ ቪዲዮ ማብራሪያ ከፈለግን ወይም የቻናላችንን ርዕስ መምረጥ ስለ ቻናላችን ማብራሪያ እዚህ ደግሞ ያለንበትን ሎኬሽን መምረጥ ማለት ነው እንደዚህ ከጠየቃችሁ የሎኬሽን ፐርሚሽን ነው ሙሉ የሚላችሁ የሎኬሽኑን ፐርሚሽን መሙላት ነው ቀጥታ እዚህ ጋር ስትመጡ እዚች ጋር ፐርሚሽን ሚላለ ሎኬሽን ስላልበራ ነው እሱ ኦኬ እዚህ ጋር የለውም እናንተ ላይ ሊኖር ስለሚችል ሞከሩት ይሄን ይመስላል እንደዚህ አርጋችሁ መልቀቅ ትችላላችሁ እዚህ ጋር የራሳችሁን ርዕስ ይቅርታ በጣም እዚህ ጋር የራሳችሁን ርዕስ መስጠት ትችላላችሁ እዚህ ጋር ፐብሊክ እና ፕራይቬት የሚባል ነገር አለ ቪዲዮን ስትለቁት ፐብሊክ እና ፕራይቬት ተብሎ ነገር አለ እሱን ፐብሊክ ላይ አርጋችሁ ለሁሉም ሰው እንዲደርስ ቪዲዮ እናንተ ጋር ብቻ እንዲቀር ከፈለጋችሁ ፕራይቬት አርጋችሁ መልቀቅ ትችላላችሁ የዩቲዩብ ቻናል አከፋፈቱ ይሄን ይመስላል በቀጣይ ደግሞ ስለ ሴቲንጎቹ ዩቲዩብ ስቱዲዮ እንዴት መጠቀም እንዳለባችሁ በስልካቹ እናያለን ቪዲዮ ኤዲት እንዴት እንደምታረጉ በስልካቹ ሙሉ መረጃ እናያለን ማለት ነው ከኛ ጋር አብራችሁ ስለነበራችሁ በጣም እናመሰግናለን መልካም ቀን መልካም ጊዜ ይሁንላችሁ ኮሜንት ላይ አስተያየት መስጠት እንዳይረሱ አስተያየቶን ይስጡን እንላለን እናመሰግናለን